ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቆታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ ቪአይፒ ሳሎኖቻችን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ ገርጂ መብራት ኃይል። ይህ አዋዜ ነው። ዩክሬናውያን ተይዞ የከረመው የአሜሪካ እርዳታ በመለቀቁ በእፎይታ ቢተነፈሱም ራሽያን ግን አያባረራትም ይላሉ አልጀዚራ እንደዘገበው። ለዩክሬን የተሰፈረላት እርዳታ ወረቀት ላይ የትየለሌ ነው። የ61 ቢሊዮን ዶላር በጦቢያ ከ4 ትሪሊዮን ብር አያንስም። የኢትዮጵያ የሦስት ዓመት ገደማ ብሔራዊ በጀት። ይሁንና ዩክሬን ከገጠማት ባላንጣ አንጻር ባልሞት ባይ ተጋዳይነት የሚያቆያት እንጂ ኃያሉን ጠላቷን እግር አስነቅላ ከግዛቷ እንድታባረረው ግን አያስችላትም ይላሉ ዩክሬኖች። ከ61 ቢሊዮን ዶላር ውስጥ 23 ቢሊዮኑ አሜሪካ ሰራሽ ጦር መሳሪያዎች ክምችትን እንደነበር ለመመለስና ወደፊት የሚደረገውን ወታደራዊ ስጦታ ለማስፋት ለጦር መሳሪያ አምራቾች የሚሰጥ ነው። 11 ቢሊዮኑ ደግሞ ከአሜሪካ ወታደራዊ ኮንትራክተሮች መሳሪያዎችን በቀጥታ እጅ በእጅ ገዝቶ ወደ ዩክሬን ለመጫን ነው። 11 ቢሊዮኑ ደግሞ አሜሪካ የዩክሬን ጦርን ለማሰልጠንና በኪየቭና በዋሽንግተን መካከል ያለውን የስለላ መረጃ ትብብር ለማፈርጠም በቀጠናው ለምታደርገው ወታደራዊ ሥራዎች ወይም እንቅስቃሴዎች የሚውል ነው። ቀሪው 8 ቢሊዮን ደግሞ የፕሬዚደንት ቮሎዲሚር ዘለንስኪ መንግሥት የሠራተኛ ደሞዝ የሚከፍልበትና ለመሳሰሉ ወታደራዊ ያሉን እርዳታዎች ይውላል። የዩክሬን ጦር ኃይል ምክትል ጠቅላይ ኤታማዦር ሹም የነበሩ ጄኔራል ኢሆር ሮማኔንኮ 1000 ኪሎ ሜትር የተዘረጋው የጦር ግንባር ላይ ያለንን የውጊያ አቅም ሊያሻሽል ይችላል ብለዋል። ይሁንና እርዳታው አሉት ለአልጀዚራ ጄኔራሉ፣ እርዳታው ያልተረሳን መሆናችንን ለማሳየት የተደረገ ምጽዋት እንጂ ከዛ ያለፈ አይደለም ይላሉ። ምዕራባውያን ሁሌም ይዘገያሉ፣ ፍሬን ይይዛሉ፣ ይፈራሉ ብለዋል። የሚያደርጉት ሁሉ ራሽያን እንድንቋቋም ያክል ብቻ እንጂ ጦርነቱን እንድናሸንፍ የሚረዳ አይደለም። ጦርነትን የሚያሸንፉ ደግሞ ቀድሞ መሄድ የቻሉ ብቻ ናቸው ብለዋል። የአሜሪካ እርዳታ ጸረ ታንክ ኢላማ አይስቴ ሚሳይሎችና 155 ሚሊሜትር የመድፍ ቅንቡላዎችን ይጨምራል። ይህም በጦር ግንባሩ በራሽያ የመድፍ ዝናብ ለተጥለቀለቀው የዩክሬን ሰራዊት የቅንቡላ ረሃብ እልባት የሚሰጥ ነው። እርዳታው ሌሎች ሚሳይሎች፣ ብረት ለበስ ተሽከርካሪዎችና የአየር መከላከያ ተተኳሾችንም ያካትታል። ይሁንና ነገርየው ዩክሬን የራሽያን ሰራዊት ከመበገር ያለፈ ገፍቶ አልፎ ጦርነቱን እንድታሸንፍ ከሆነ ግን ዓላማው የከበደ አረር ወይም የጦር ጫፍ ያላቸው ረጅም ርቀት መቺ ሚሳይሎች፣ የተራቀቀ የአየር መከላከያ መሳሪያዎችና F-16 የጦር ጀቶች ያስፈልጋሉ ይላሉ ጄኔራል ሮማኔንኮ። በቅርብ ወራት የራሽያ ቦምብ ጣዮች በምስራቃዊ ጦር ግንባር በራሱ ክንፍ የሚበር ግዙፍ ቦምብ ማርከፍከፍ መጀመራቸው ዩክሬኖችን ከቁልፏ ስትራቴጂካዊ ከተማ አድቪቭካ ጣጥለው እግሬ አውጪኝ እንዲሉ አድርጓቸዋል። ከዚህ በፊት አይደፈር የነበሩት የዩክሬን የግንባር ምሽጎችና መታኮሻ ጉድባዎች እንደ ብቅ በራይተዋል። ከዚህ ቦምብ የተረፍክ እንደሆነ ቀጣዩ ሥራ የጓደኞችን የተበታተነ ቅሪተ አካል ለቃቅመህ በፕላስቲክ ሻንጣ ውስጥ መሸከፍ ብቻ ነው ብለዋል
አቭዲቭካ ግንባር የነበረ አንድ የዩክሬን ወታደር ለአልጀዚራ። ዩክሬን ምዕራባዊ ለጋሾቿን የኤፍ 16 ያለ በማለት ሙጥናን ማለቷ የቆየ ቢሆንም አሜሪካ ከእጄ የምሰጠሽ ነገር አይኖርም፣ ሌሎች ግን የራሳቸውን ቢሰጡሽ አልቃወምም ማለቷ ይታወሳል። ቀሪዎቹ የኔቶ አባላት በጋራ 45 የኤፍ 16 ጀቶችን ለመስጠት ቃል ቢገቡም ከዚህ ውስጥ የመጀመሪያዎቹ ስድስቱ ለዩክሬን የሚደርሷት ገና የፊታችን ሐምሌ ነው። አሜሪካ አሁን የሰጠችው ባለ 300 ኪሎ ሜትር አቲካም ሚሳይልንም ለዩክሬን ብሰጣት በግዛቷ ከሚዋጋት ጦርና ትጥቅ ይልቅ ቀጥታ ወደ ራሽያ ዘልቀው ገብቶ የሚገኙ ኢላማዎችን ትመታ ይሆናል በሚል ፍራቻ ከልክላት ቆይታለች። ባለፈው መስከረም ወር ነው ለመጀመሪያ ጊዜ ያረጁ አቲካም ሚሳይሎችን ለመጀመሪያ ጊዜ ለዩክሬን ሰጠችው። ዩክሬንም በራሽያ ቁጥጥር ስር በሚገኙ ግዛቶቿ ውስጥ የሚገኙ ሁለት የራሽያ ወታደራዊ ጦር ሰፈሮችን መታበታለች። በሚስጥር በሰጠችው አዲሱ አቲካም ሚሳይልን በመጠቀም ከስምንት ቀናት በፊት በኢትዮጵያ ሚያዝያ 9 በፈረንጅ ኤፕሪል 17 ክሬሚያ ውስጥ የሚገኝ የራሽያ የአየር ጦር ሰፈር ላይ በመተኮስ አራት ዘመናዊ ኤስ 400 የአየር መከላከያ መሳሪያዎችን አውድማለች ወይም ክፉኛ ጎድታለች። ሦስት የራዳር ጣቢያዎችም አብረው ተመትተዋል። ሌሎች ታዛቢዎች የሚሉት እርዳታው ዩክሬንን በተከላካይነት የሚያቆያት እንጂ ግዛቶቿን የሚያስመልስ መልሶ ማጥቃት እንድትከፍት የሚያበቃት አይደለም። እርዳታው ለምሳሌ ፓትሪዮት ሚሳይሎችን አላካትትም። ጸረ ታንክና ጸረ እግረኛ ፈንጂዎችንና ሌሎች ተተኳሾችም የሉትም። የጀርመን ብሬመን ዩኒቨርሲቲ ባልደረባ ኒኮላይ ሜትሮኪን ሲናገሩ እርዳታው ጸረ ታንክ፣ ጸረ እግረኞች ፈንጂዎችና ሌሎች ተተኳሾች የሉትም ይላሉ። እርዳታው በግልጽ ወደ ጦር ግንባሩ ሰራዊት ለማጠናከር እንጂ ወደፊት እንዲገፋ አይደለም። ቢሆን ኖሮ እርዳታው ታንኮችን ያጠቃልል ነበር ይላሉ። ዩክሬን ከአሜሪካ በስንት ውታ ያገኘችው እርዳታ ለመከላከል እንጂ ለማጥቃት አያስችላትም ነው የሚሉት። ከኤክስፐርቶቹ ባለፈ ደግሞ መደበኛ ዩክሬናውያን አስተያየት ሲሰጡ ምዕራባውያን እርዳታቸው በዘገየ ቁጥር በመሃሉ የዩክሬናውያን ሕይወት በገፍ እንደሚያልቅ ለማሰብ የሚፈልጉ አይመስልም። ከብዙ እልቂት በኋላ የደረሰው እርዳታ እፎይታ ሰጥቶናል፣ ተከላክለን ለመቆየት ስለሚያስችለን። አገራችንን ነፃ ከማውጣት አንጻር ከሆነ ግን እዚህ ግባ የሚባል አይደለም ይላሉ። ይህ አዋዜ ነው። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ
መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ